ዛሬ እንደዚህ ምንስ እሺ ወደፊት ወደዚህ በሚቀጥሉት ጊዜያትም ቀጥለዋለሁ ብዬ አስባለሁ። ዛሬ በለውጥ ውስጥ የሚገኝ በረከት ብላችሁ ጻፉ። ሰዎች እስቲ በለውጥ የሚፈልግ ሰው እስቲ እዚህ ውስጥ ደግሞ የእግዚአብሔርን ፈቃድ ማወቅ ፈልጋለሁ ብልስ እዚህ ውስጥ ስላለኝ ደግሞ የእግዚአብሔርን ፈቃድ ይህ በጆሬ በራሴ ማለት በነቢይ በምን አማረባቸው ይህ በራሴ እግዚአብሔር ፈቃድ ሰምቻለሁ ከሚሉት እዚህ ውስጥ ሁላችሁም እንደወጣችሁን አላወጣችሁም እንጂ ብዙዎቻችሁ የእግዚአብሔርን ፈቃድ ከማወቅ ለማወቅ አላችሁ የደረሳ ስልካችሁ መቶ ብር ለመቶም አምስት ብር አምሳ ብር አስር ብር ወጣችሁ ነቢይ የሚባለው ተደውላችሁ ለውሻ ወደዳችሁ ይፈልጋችሁ ሰው የተባለ ሁሉ የአምላካቸውን ፈቃድ ያውቃል። ስለዚህ ፍቅር የሚባለው ነገር በሙሉ በራሱ መቆም ስለማይችል አልኩኝ በራሱ መቆም ስለማይችል ሁሉ ጊዜ ወደሚያመልከው አምላክ ይጮኋል። ምንድነው እንግዲህ በዚህ ያለ ፈቃድ እንዴት ነው የምኖረው ናይት ምንድነው ነገር ምንድነው የማደርገው ይላል። ዛሬ ግን አንድ በጣም ትልቁ ነገር አሳያችኋል። በሮሜ ምዕራፍ 12 ከቁጥር 1-2 እናንተ አንብቡት እኔ 2 ላንብበው። እንደዚህ ይላል የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ከላይ ሲናገር ብዙ ነገር ይናገር በቁጥርበት እንግዲህ የእግዚአብሔር ፈቃድ ማወቅ ትችላላችሁ። የእግዚአብሔር ፈቃድ ማወቅ ይችላል። ግን ይሄ ቃል ሲሚናገረው አንተና ስለ እግዚአብሔር ያላችሁ ሪሌሽን አንድ ክርስቲያንና ክርስቲያንን ከሚል አመልካለው ከሚል የሚጠበቀውን ነገር ነው። በሁለቱ ያለውን ግንኙነት ይሄ ቃል የሚናገረው ሶስተኛ ፐርሰን የሆነ ሰው እንደሚያስፈልግ ሳይሆን እንደማያስፈልግ ይሄ ቃል የሚናገረው የእግዚአብሔር ፈቃድ ወገኖቼ ዛሬ ፈቅጃለሁ ብሎ ነገ የምታደርሱበት ነገር አይደለም። እግዚአብሔር ሁላችሁ የእግዚአብሔር ፈቃድ ለመሆ መጀመሪያ ከአንተ የሚጠበቀው ነገር መለወጥ ነው። አንተ እስካልተቀየርክ ድረስ የእግዚአብሔር ፈቃድ ማወቅ አትችልም። በዚህ ዓለም ሲስተም ውስጥ ትናንት በነበርክበት አመለካከት፣ ትናንት በነበርክበት አስተሳሰብ፣ ትናንት በነበርክበት የንግግር ቋንቋ እየኖ እግዚአብሔር ፈቃድ ማወቅ አይቻልም። ለተለወጠ ሰው ለተቀየረ ሰው ወደ እግዚአብሔር መንገድ የመጣ ሰው እግዚአብሔር ፈቃድ ምንድን ያለ ነው ግልጽ እግዚአብሔር ፈቃድ ውስብስብ አየ ድካም ሄ የእግዚአብሔር ፈቃድ ደግሞ እንጨት መለት ለብ ከባድ ለተማረ ይጠበቅበት በለው